በሰሜን በምስራቅና ምዕራብ አማራ አካባቢዎች በሚካሄደው ጦርነት ምክንያት በሰሜን ወሎ ዞን በዋግምራ ብሔረሰብ አካባቢዎች የግብርና ስራ መስተጓጎሉን የአማራ ክልል ግብርና ቢሮ አስታውቋል። ታሊባን በአፍጋኒስታን ሰፍሮ የሚገኘው የዓለም አቀፉ ጥምር ጦር እስከ ማክሰኞ ለቆ እንዲወጣ አሳሰበ። ይህ መግለጫ የተሰማው ብሪታንያ ቀነ ቀጠሮ እንዲራዘምላት ከጠየቀች በኋላ ነው። ዜናው በዝርዝር ኢትዮጵያ የራሷን የማህበራዊ መገናኛ አውታሮች መጠቀሚያ መድረክ ያደራጀች መሆኑን የሀገሪቱ የኢንፎርሜሽን መረብ ደህንነት ኤጀንሲ ዛሬ አስታወቀ። ኤጀንሲው እንዳለው ሀገሪቱ የምታደራጀው የማህበራዊ መገናኛ ዘዴዎች አውታር መድረክ ዓለም አቀፍ ግንኙነትን የሚገታ አይደለም። በቅዱ መሰረት ፌስቡክ፣ ትዊተር፣ ዋትስአፕ እና ዙም የተባሉ የመገናኛ አውታሮች በአገር በቀል መገናኛ መድረኮች ይተካሉ መባሉን የኤጀንሲው ዋና ዳይሬክተር ሹመቴ ግዛውን ጠቅሶ ሮይተርስ የዜና ወኪል ዘግቧል። ፌስቡክ ስለ ኢትዮጵያ ትክክለኛ መረጃ የሚያስተላልፉ ልጥፎችንና የገጽ ባለቤቶችን እያስወገደ ነው ሲሉም የኤጀንሲው ዋና ዳይሬክተር ከሰዋል። እንደ ዜና አውታሩ ኢትዮጵያ ስለያዘችው አዲስ እቅዷና በፌስቡክ ላይ ለቀረበው ክስ የተጠየቁት በፌስቡክ የአፍሪካ ቃል አቀባይ በጉዳዩ ላይ ወዲያው መልስ ከመስጠት ተቆጥበዋል። ነገር ግን ፌስቡክ ባለፈው የሰኔ ወር በኢትዮጵያ ሀገራዊ ምርጫ ከመደረጉ ጥቂት ቀናት አስቀድሞ የሀገሪቱ ቴሌኮሙኒኬሽንና በየነመረቦችን የሚቆጣጠረው የኢንፎርሜሽን መረብ ደህንነት ኤጀንሲ ጋር ግንኙነት እንዳላቸው የሚጠረጠሩና በሐሰተኛ ማንነት የተከፈቱ ያላቸው ገጾች ማስወገዱን አስታውቆ ነበረ። የትዊተርና የዙም ቃል አቀባዮችም በጉዳዩ ላይ መልስ አልሰጡም። የኤጀንሲው ዋና ዳይሬክተር ሹመቴ ግዛው ኢትዮጵያ ቴክኖሎጂውን አበልጽጋ የምታጠናቀቅበትን ጊዜ ሰሌዳም ሆነ የፋይናንስን ምንጭ ከመናገር ተቆጥበዋል። ነገር ግን ቴክኖሎጂውን በሀገር በቀል ሙያተኞች ለማበልጸግ እየተሰራ መሆኑን ነው የተናገሩት። የሰብአዊ መብት ተሟጋች ድርጅቶች የኢትዮጵያ መንግስት ባለፈው ጎርጎሮሳዊ ዓመት ፌስቡክና ዋትስአፕን ጨምሮ የማህበራዊ መገናኛ አውታሮችን ያለበቂ ምክንያት ዘግቷል ሲሉ መውቀሳቸው ይታወሳል። መንግስት በወቅቱ ከድርጅቶቹ ለቀረበለት ክስ የሰጠው ምላሽ አልነበረም። በሰሜን በምስራቅና ምዕራብ አማራ አካባቢዎች በሚካሄደው ጦርነት ምክንያት በሰሜን ወሎ ዞን በዋግምራ ብሔረሰብ አካባቢዎች የግብርና ስራ መስተጓጎሉን የአማራ ክልል ግብርና ቢሮ አስታወቀ። የቢሮው ኃላፊ ዶክተር መለሰ መኮንን ሰሞኑን በሰጡት መግለጫ በክልሉ 4.25 ሚሊዮን ሄክታር ማሳ ለዝር የተዘጋጀ ቢሆንም በጦርነቱ ምክንያት እቅዱን ማሳካት አልተቻለም ብለዋል። ህልውና ስጋቱ የተጋረጠው የዘር ወቅታችን ላይ ሐምሌ ላይ የሚዘሩ የስንዴ፣ የጤፍ የመሳሰሉትን መዝራት ተግዳሮት የፈጠረበት ሁኔታ ነው ያለው። 4.25 ሚሊዮን ሄክታር የታረሰና የተዘጋጀበት ሁኔታ ነበር። ነገር ግን ይሄንን በሙሉ ራሱ ለመዝራት የተቸገርንበትና እስካሁን 3.83 ሚሊዮን ሄክታሩን ነው መዝራት የቻልነው። ለምሳሌ ሰሜን ወሎን ብንወስድ ካቀድነው 40% ብቻ ነው መዝራት የቻልነው። ዋግምራን ብንወስድ 61%ን መዝራት የቻልነው። በደቡብ ጎንደር ያው ዘግይቶ ስለሆነ የዘር ስራችንን ደቡብ ጎንደር ላይ በተሻለ የሰራንበት ሁኔታ ነው ያለው። ሰሜን ጎንደር ላይም ስንመጣ እንደዚሁ ዘር መዝራት ያልቻልንባቸው ጦርነቱ እየተካሄደባቸው ያለበት ቦታ አለ። ምርት እንዳይቀንስ ሰላም በሆኑ የክልሉ አካባቢዎችና ወረራ በተፈጸመባቸው አካባቢዎችም ከወረራ ነፃ በሆኑ ጊዜ በወቅታዊ የሆነ ዘርን በመስራት በጦርነት ምክንያት ሳይለሙ የቀሩ ማሳዎች በዘር እንዲሸፈኑ እንደሚሰራም ኃላፊው አመልክተዋል። መኸር እርሻ እንቅስቃሴያችንን ውጤታማ ማድረግ ሰላም በሆኑት አካባቢዎች አሟጠን መስራት እንዳለብን ሆኖ በቀጣይ በዚህ ዓመት ማምረት የሚገባን ምርት እንዳይቀንስ ከፍተኛ ትኩረት ሰጥተን መስራት እንዳለብን ሆኖ ክረምቱ እርጥበት ባለባቸው አካባቢዎች ላይ በቀሪ እርጥበት የሚመረቱ ምስር፣ ሽምብራ፣ ጓያ የመሳሰሉትን እንዲዘራ የማድረግና እነሱን አርሶ አደራችን እንዲያመርት የማድረግ ስራ እንሰራለን። ያበለጠንን ምርት አምርተን አርሶ አደራችን ቢያንስ እንዳይቸገር ራሱም ወደ ስራ እንዲገባ የማድረግ ስራ እንሰራለን ብለን ፕላን አድርገናል። የባህር ዳር ወኪላችን አለምነው መኮንን ከስፍራው እንደዘገበልን ባለፈው ዓመት የአንበጣ መንጋ ሰፊ ጥፋት ማድረሱን የተናገሩት ዶክተር መለሰ አርሶ አደሩ ሰብሉን በየጊዜው የማሰስና የመከላከል ስራም እንዲሰራ አሳስበዋል። አሜሪካ በትግራይ ጦርነት ከፍተኛ የሰብአዊ መብት ጥሰት ፈጽመዋል ባለቻቸው የኤርትራ ከፍተኛ ወታደራዊ መሪዎች ላይ ማዕቀብ መጣሏን የፍራንሳዊ ዜና አገልግሎት ከቅርብ ሰዓታት በፊት ዘገበ። የዩናይትድ ስቴትስ ግምጃ ቤት መምሪያን ጠቅሶ የፈረንሳይ ዜና አገልግሎት እንደዘገበው በኤርትራ የመከላከያ ሰራዊት ዋና አዛዥ በጀነራል ፊሊፖስ ወልደ ዮሐንስ ትዕዛዝ ስር ያሉ ኃይሎች ለልቂቶች ለዝርፊያና ለወሲባዊ ጥቃቶች ተጠያቂ ናቸው። የኤርትራ መከላከያ ሰራዊት ሰላማዊ ዜጎችን አስገድደዋል፣ አሰቃይተዋል፣ ገድለዋል፣ ንብረት አውድመዋል እንዲሁም የንግድ ድርጅቶችን ዘርፈዋል ሲል መምሪያው በመግለጫው ገልጿል። የዩናይትድ ስቴትስ ግምጃ ቤት መምሪያ ኤርትራ የጦር ኃይሏን ባስቸኳይና በቋሚነት ከኢትዮጵያ እንድታስወጣና የግጭቱ አካላት የተኩስ አቁም ድርድር እንዲጀምሩና የሰብአዊ መብት ጥሰቶችን እንዲያቆሙ እንጠይቃለን ይላል። የአዲስ አበባ ከተማ አስተዳደር የኮሮና ተዋሲ ስርጭት በከተማዋ እጅግ ማሻቀቡ ምክንያት ክልከላዎችና ግዴታዎችን የሚጥል መመሪያ ተግባራዊ መደረግ መጀመሩን አስታወቀ። በመመሪያው መሰረት በውጪ የሚኖሩና በተዋሲው መያዛቸውን ያወቁ ሰዎች ወደ ሀገር ውስጥ መግባትና ከሌሎች ሰዎች ጋር መገናኘትን የሚከለክል መመሪያን ጨምሮ በርካታ የክልከላና የግዴታ መመሪያዎች ተግባራዊ እንደሚደረጉ ተገልጿል። በሌላ በኩል በአዲስ አበባ የሚገኙና በተዋሲው የተጠቁ ህሙማን ተቀብለው የሚያስታምሙ ሆስፒታሎች መሙላታቸውን መረጃው ይጠቁማል። ዜና መጽሔት ሰፋ ያለ ዘገባ ይዟል። አድማጮች በመከታተል ላይ ያላችሁት ከጀርመን ቦን ከተማ ከሚገኘው ከዶቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዜና ነው። ከ20 ዓመታት ሽምቅ ውጊያ በኋላ የአፍጋኒስታንን ስልጣን የተቆጣጠረው ታሊባን የዓለም አቀፉ ማህበረሰብ ጦር እስከ ነሐሴ 25 ድረስ ጨርሶ እንዲወጣ ጠየቀ። የሽምቅ ተዋጊው ቃል አቀባይ ዛሬ ዶሃ ካታር ላይ በሰጡት መግለጫ ዓለም አቀፉ ማህበረሰብ ጦሩን የሚያስወጣበት ቀነ ቀጠሮ ይራዘምም አይራዘምም ሲሉም የቀረበለትን የይራዘም ጥያቄ ውድቅ አድርገዋል። ቃል አቀባዩ አክለውም የይራዘሙ ጥያቄ በወታደር የተወረረችውን ሀገር ተወራ ተቆይ እንደማለት ነው ሲሉ ተናግረዋል። በዚህ መግለጫቸው ላይም ታሊባን በስምምነቱ መሰረት እስከ ነሐሴ 25 ድረስ ዓለም አቀፉ ማህበረሰብ ከአፍጋኒስታን ጦሩን ጠቅሎ እንዲወጣ ብለዋል። ቃል አቀባዩ አሜሪካ ከዚህ ስምምነት ውጪ ብትወስን ሌላ መዘዝ ይከተላታል ሲሉም ተናግረዋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ዋሽንግተን ላይ በሰጡት መግለጫ አፍጋኒስታን ሰፍሮ የሚገኘው ወታደራቸው እስከተባለው ቀነ ድረስ ማለትም እስከፊታችን ማክሰኞ ጨርሶ እንደሚወጣ ተስፋ እንዳለቸው ቢገልጹም ምናልባትም ሊራዘም እንደሚችል ነው የጠቆሙት። ብሪታንያ ወታደሮቿን ከአፍጋኒስታን የምታስወጣበት የጊዜ ገደብ ይራዘምልኝ ስትል የጠየቀች የመጀመሪያዋ ሀገር እንደሆነች ተዘግቧል። በአፍጋኒስታን መዲና ካቡል ዓለም አቀፍ አውሮፕላን ጣቢያ የታጠቁ ታጣቂዎች በአፍጋኒስታን የጸጥታ አስከባሪ ወታደሮች እንዲሁም በአሜሪካና በጀርመን ወታደሮች ላይ ተኩስ ከፍተው በተካሄደው የተኩስ ልውውጥ አንድ አፍጋኒስታን ወታደር መሞቱ ተነገረ። በጥቃቱ ሌሎች 3 አፍጋኒስታን ወታደሮች መቁሰላቸውን የጀርመን ወታደራዊ ኃይል ቡንደስፌር በይፋዊ ትዊተር ገጹ አስታውቋል። በደረሰው ጥቃት የጀርመን ወታደሮች ምንም ጉዳት አልደረሰባቸውም ተብሏል። ይህ በእንዲህ እንዳለ የጀርመን የጦር ኃይል ቡንደስፌር ከአፍጋኒስታን መውጣት ያለባቸውን ሰዎች ማጓጓዙን እንደቀጠለ ነው። በዩናይትድ ስቴትስ አሜሪካ ቴነሲ ግዛት የነፍስ አድን ሰራተኞች የጠፉ ሰዎችን ፍለጋ እንደቀጠሉ ነው። በግዛቲቱ ከባድ አውሎ ነፋስ የቀላቀለ ከባድ ዝናብ ባስከተለው ጎርፍ ቢያንስ 22 ሰዎች መሞታቸው ተረጋግጧል። በጎርፉ የደረሱበት ያልታወቁ ሰዎች ቁጥርም ጥቂት የማይባል እንደሆነ ነው የተነገረው። የአሜሪካዋ ቴነሲ ግዛት ባለስልጣናት እንደተናገሩት በግዛቲቱ እንዲህ ያለ ከባድ ዝናብ እና አውሎ ነፋስ ሲከሰት ለመጀመሪያ ጊዜ ነው። ይህ ዶቼ ቬለ ነው። ከዶቼ ቬለ ምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ ነው። ኢትዮጵያ የራሷን የማህበራዊ መገናኛ አውታሮች መጠቀሚያ መድረክ እያደራጀች መሆኑን የሀገሪቱ የኢንፎርሜሽን መረብ ደህንነት ኤጀንሲ ዛሬ አስታወቀ። በሰሜን በምስራቅና ምዕራብ አማራ አካባቢዎች በሚካሄደው ጦርነት ምክንያት በሰሜን ወሎ ዞንና በዋግኽምራ ብሔረሰብ አካባቢዎች የግብርና ስራ መስተጓጎሉን የአማራ ክልል ግብርና ቢሮ አስታወቀ። ታሊባን በአፍጋኒስታን ሰፍሮ የሚገኘው የዓለም አቀፍ ጥምር ጦር እስከ ማክሰኞ ለቆ እንዲወጣ አሳሰበ። ይህ መግለጫ የተሰማው ብሪታንያ ቀነቀጠሮውን እንዲራዘምላት ከጠየቀች በኋላ ነው። ዜናው አበቃ።